መንፈስ አዱ አምላክ ክብር መምራችን የኔታ ምስጢሩ የብሉ ኪዳን አዲስ ኪዳን መምህር ክብር አባታችን ይህንን ጉባኤ ያዘጋጃችሁ የዚህ ሰንበት ትምህርት ቤት አባላት ሁላችሁም እንደየማዕረጋችሁ አባቶችና እናቶች ወንድሞችና እህቶች እንዲሁም ህጻናት በሉል እግዚአብሔር ስም እንደምን ዋላችሁ እንደምን ሰነበታችሁ አሜን እግዚአብሔር ይመስገን ለእንድና መስገን የፈቀደልን ያባቶቻችን አምላክ ስሙ የተመሰገነ ይሁን የአዲስ ኪዳን መሰረት የአዳም ተስፋ የሁላችንም ተስፋ የድነት ምክንያት እናታችን ድንግል ማርያም ስሟ የከበረ ይሁንልን ቅዱሳን መላእክት ጻድቃን ሰማዕታት ስማቸው የከበረ ይሁንልን በቀደም የጀመርነው ትንሽ ነገር ነው ምናይ ታስታውሱ ከሆነ እግዚአብሔር ዘወትር የሚጎበኛት ምድር በሚል ተነስተን ኢትዮጵያ በሕገ ልቦና በሕገ ኦሪት በሕገ ወንጌል በመለኮታዊ ቃሉ የተሰነደች የተጻፈች የተከተበች አገር ናት። ኢትዮጵያ በዚህ ሁሉ የተጻፈች ስለ ሰላም ነው። ሌሎች አገሮች አንዳንድ በጣት የሚቆጠሩ አገራት ቢኖሩ ስለ ማአት እነ ገሞራን እነ ሰዶምን ማንሳት እንችላለን። ኢትዮጵያ ግን ስለ ምረት እና በትንሹ አይተን ነበር ኢትዮጵያ ከሌሎች ዓለማት የተለየ የ5000 ዘመን በትንሹ ያላት ወደዚህ ካመጣ ነው በአዲስ ኪዳን የ2000 ዘመን ታሪክ ያላት ኦሪትን በመቀበል በኩር የሆነች አዲስ ኪዳንን በመቀበል በኩር የሆነች የማንም ሐዋርያ ደም ያላፈሰሰች የተለየች ቅድስት አገር እግዚአብሔር ዘወትር የሚጎበኛት የገነት ጉረቤት እንደሆነች አባይ የገነት ጉረቤት ከመሆኗም የተነሳ ካባይ ውሃ ቀርታ የምትጠጣ ሀገር እንደሆነች ነገር ግን በዚህ የቀኑ ጣላቶቿ በውስጥ ያሉ በውጭ ያሉትም ጣላቶቿ ለየት ተቃን የማይፈኙ መሆናቸው ስናይ ነበር። እንዲሁም ሮማውያን ምንድነው ያሉ የኢትዮጵያን ጥንታዊ መሰረቷን ለማጥፋት ከብራና መጻሕፍት ታገኘ ነው ብለን እንጻፍ እኛ የጻፍነው ደግሞ ዓለሙ ሁሉም ሲቀባበለው ኢትዮጵያ ኋላ የሚወለዱ ልጆች ደግሞ ዓለሙ እንዲካለ የኢትዮጵያ ታሪክ ይሄ ነው ማለት ነው ብለው ጥንታዊ መሰረቷን አጥፍተን የጥላቻ የተንኮል የዘረኝነት የመለያየት ፍንሰጣቸው ያንን ዘው እርሳቸው እንዲገዳደሩ እንዲበላሉ እንዲለያዩ እናደርጋለን ብለው እንደተነሱ በቀደም ሰንደይ ነበር። ኦነተኛ ታሪኳ ግን ምን እንደሚመስል በገልቦና ታሪካችን ቸል ምንል ከሆነ ያለፈም ሆነ ወደፊት ህልውና እንደማይኖር ነው። የትናንትና ታሪክ የዛሬ ዘር እንደሆነ የዛሬ ታሪክ ደግሞ የነገ መሰረት ነው። የሀገሩን ታሪክ በሚገባ በትክክል የማይረዳ ሰው ከብዙ ሴቶች መካከል እናት የህዋናት ቢሉት እንደማያውቅ ሰው እንደሆነ ሁሉ ሰናይ ነበር። ኢትዮጵያ ገና በመጀመሪያው በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 2 ላይ በዘፍጥረት አሁን ምዕራፍ 10 ላይ ምዕራፍ 17 ላይ በዘሁልቁ ምዕራፍ 12 ላይ በዘጸአት ምዕራፍ 18 ላይ ለዓለም አስተዳደርን ያስተማረች ሀገር እንደሆነች አይተናል። ዛሬ ደግሞ በሕገ ልቦና መጨረሻ በሕገ ኦሪት መጀመሪያ የሆነችውን በአንደኛ ነገሥት ምዕራፍ 10 ላይ የምናገኛትን ንግስት ሳባ እንመልከት። ንግስት ሳባ ሰሎሞን ኢትዮጵያ ከንግስት ሳባ በፊት 52 ነገስታት ነግሰውባታል። እስራኤል ግን ንጉስ ሰሎሞን ሁለተኛ ንጉሷን ልብ በሉ ከእስራኤል ቀድማ 52 ነገስታትን ያሰደፈች እስራኤል ግን ገና ሰሎሞን ሁለተኛ ንጉስ ላይ የነበረች ሀገር ናት። ታዲያ ንጉስ ሰሎሞን እንደነገሰ ሰማ ጥበቡ ባለው ሁሉ እንደነገሰ ሰማ ስለ ክርስቶስ መምጣት ኢትዮጵያ ተናፈቅ ነበርና ክርስቶስ የሚባለው መጣ እንዲህ ጠብ ሁሉ ባለም የሚነገር አለችና ወደ ንጉስ ሰሎሞን ክርስቶስን ፍለጋ ሄደች ኢትዮጵያ ማለት ነው። ሌሎቹ ዓለም ገና ጣዖት ያመለኩ በነበረበት ሰዓት ኢትዮጵያ ክርስቶስን ፍለጋ ወደ ሰሎሞን ሄደች። ንግስት ሳባ ወደ ንጉስ ሰሎሞን ሄደችና ክርስቶስ የሚባለው አንተ ነህ ብላ እንቆቅልሽ ጠየቀችው እንላለን አይደል? እንቆቅልሽ አይደለም አንተ ነው ሆይ ሶባዬ ተቆጠረልህ ትንቢት የተነገረልህ ዓለምን ለማዳን ይሄንን ጨለመውን ዓለም ብርሃን ለማድረግ
የአልጨ የሆነውን ዓለም ለማጣፈጥ የጨለመውን ለማብራት ትመጣለህ ተብሎ ትንቢት የተነገረልህ አንተ ነህ አለችው። አይደለሁም አለ። እንግዲህ ማን ነህ? እንዲሁም ከንቀ ቅዱሱ መካከል ሁለት አበባዎችን ነበር አቅርባለት የነበረ። አንዱ አርቲፊሻል ነው፣ አንዱ ኦሪጂናል ነው። ዛሬ ለእኛ ሌሎቹ ዓለማት አርቲፊሻል ነገር ያቀርቡልናል። ኢትዮጵያ ግን እንዲሁም ለመፈተን በአርቲፊሻሉና ኦሪጂናሉን ይለየዋል አይለየውም ለማለት እዛ ነበር ሄደች። ከዚያ ንጉሥ ሰሎሞን በእይታ ማወቅ አልቻለም። ንብ ነበረና ንቡ ላከው። ንቡን ሲልከው ንቡ የሚያልፍ ከየትኛው ላይ ነው? ከኦሪጂናሉ ላይ ያለፈ። ከኦሪጂናሉ ላይ ሲያልፍ በዚህ እውነተኛ ጥበበኛ መሆኑን ተረዳች። ሌላም ጠየቀችው። አይደለውም፣ ትንቢቱ ገና እንደሚቀረው ክርስቶስ የሚመጣበት ገና 1000 ዘመን እንደሚቀረው ነገራት። ከዚህም በኋላ ንጉሥ ሰሎሞን ምንድን ያላት ንጉሥ ሳባ ልደርሽብሽ ብሎ ጠየቃት። በእኛ በሀገራችን እንዲህ ያለ ስርዓት የለም፣ ስርቆት ነው። በሀገራችን በኢትዮጵያ የሚነግሱ ደናግላን ናቸው አለችው። አይገርማችሁ? የኢትዮጵያ ዙፋኗ ድንግል ነበረ። አሁኑን ያደርገውና ንጹሕ ነበረ፣ ቅዱስ ነበረ። በእኛ በኢትዮጵያውያን ዘንድ ስርቆት የለም፣ የተከለከለ ነው። እንዲህ ማለቷ ኢትዮጵያ ከአምልኮ ጣዖት ንጹሕ መሆኗል። ምክንያቱም ቤተ ክርስቲያናችን ከአምልኮ ጣዖት ንጹሕ መሆኗል፣ ለአንድ ለክርስቶስ የታጨች መሆኗል ለማጠየቅ ማለት ነው። ከዚያ በኋላ እንደገና ንጉሥ ሰሎሞን 700 እቁባት ነበሩት። ከነዚያ ሁሉ መውለድ አልቻለም። ንግሥት ሳባን በመጨረሻው ደረሰባትና ንጉሥ ምኒልክ ተጸነሰ። ንጉሥ ምኒልክን መጽነሷ ቤተ ክርስቲያንም የክርስቶስን ታምራት ቅዱስ ሥጋውን ወንጌልን ጸንሳ ለመገኘቷ ምሳሌ ነው። እንዲህ ካደረገ በኋላ ወደ አገሯ ንግሥት ሰሎሞን ከመምጣቷ በፊት ልብ በሉ፣ ሁለት ቀለበት ነው የሰጣት። በቀኝ እጇ የእንቁ ቀለበት፣ በግሯ እጇ ደግሞ የብር ቀለበት ማለት ነው። የእንቁ ቀለበት የአዲስ ኪዳን ነው፣ የብሩ ቀለበት የብሩ ኪዳን ነው። ኢትዮጵያ ሁለቱንም አስተባብራ የምትዝ ይዛ የምትገኝ ሀገር መሆኗን፣ ለብሩ ኪዳንም በኩር መሆኗን፣ ለአዲስ ኪዳንም በኩር መሆኗን ሲነግራት ነበረ። እንዲህ ካደረገች በኋላ ወደ አገሯ መጣች። ወደ አገሯ ከመጣች በኋላ ከጊዜያችን አንጻር ጠርጠር እያረኩ ነው ምን ወደ አገሯ ከመጣች በኋላ ንጉሥ ምኒልክ ተጸነሰ። 20 ዓመት ቆየ። ከ20 ዓመት በኋላ አባቱን ይጠይቅ ዘንድ ወደ እስራኤል ሀገር ሄደ። ከሄደ በኋላ ህዝቡ ሁሉ ንጉሥ ሰሎሞን እየመሰላቸው ወደ እሱ ይሰግዱ ነበር። ከዚህ በኋላ በአንድ ሀገር ለሁለት ንጉሥ መገዛት አንችልም፣ ስለዚህ ልጅህን ወደ እናቱ ሀገር ላክ አሉት። አይ የኔ የበኩር ልጅ ይሂድ ካላችሁማ የእናንተ የበኩር ልጃችሁ ሁሉ አምጡ አላቸው። በኩሩ ተሰበሰበ። ሌዋውያኑ 318 ሆኑ። የአዲስ ኪዳን የ318ቱ ሊቃውንት ምሳሌ ማለት ነው። ሌላው ህዝባውያኑ ደግሞ 12,000 ሆኑ። የ12 ሐዋርያት ምሳሌ። ኢትዮጵያ ሀገራችን ለአዲስ ኪዳን ምሳሌ ናት፣ ምሳሌ የጣለች ሀገር ናት። ያንን አደረገና ወደ ሀገራችን ኢትዮጵያ ላካቸው። ወደ ሀገራችን ኢትዮጵያ አንግሶ ሲልካቸው አዲያ አሁን የነበረው ካህኑ ባዶ እጁን መሄድ አልፈለገም። እንዴት ባዶ እጄን እሄዳለሁ? እንዴት ከታቦተ ጽዮን እለያለሁ? ባዶ እጄን አልሄድም፣ ልግባና ንጉሱ መቼም አይከፈውም፣ ታቦተ ጽዮንን ይዤ መሄድ አለብኝ አለና ወደ ቤተ መቅደስ ገብቶ ታቦተ ጽዮንን ይዞ ወደዚህ መጣ። ንጉሥ ሰሎሞን ፍርሃት ፍርሃት አለው። ምንድን ነው ፍርሃት ፍርሃት ይለኛል? ካህኑ ሳዶቅን እድና ሂጅ፣ የሆነ ነገር አለ፣ እሱ ወደ ቤተ መቅደስ ሄዳለ። ሲሄድ በጥበብ እግዚአብሔር ተሰውሮበት ታቦተ ጽዮን እንዲህ ያለች መሰለችው። ተመልሶ ሂዶ ታቦተ ጽዮን አለች አለ። አሁንም ሁለተኛ ላከው። የለም ብርሃን ክብር ወደ ኢትዮጵያ ሲሄድ አይቻለሁ በደንብ እያለ። ነገር ግን ጥበቡ የእግዚአብሔር ነበረ እና ታቦተ ጽዮንን ይዘው መንገድ እንዲገፉ ነበር እንዲህ ሲሆን የነበረ። እዚህ ወዲያ ገብቶ በደንብ ሲያይ ታቦተ ጽዮን የለችም። ንጉሥ ሰሎሞን በሰረገላ ሆነና መከተል ጀመረ። ታቦተ ጽዮንን ይዘው እነ ንጉሥ ምኒልክ ደግሞ ሲሄዱ ከምድር ከፍ ብለው ማለት ነው። ህዝቡ ሶሎሞን አለና ዛሬስ በአየር ላይ መር ጀመረ እንዴ ሰረገላው ምድር ለቆ ይሉ ነበረ። ነገር ግን ታቦተ ጽዮንን ስለያዙ ከፍ ብለው ምድር ለቀው እየመጡ ነበረ። ከዚህም በኋላ ንጉሥ ሰሎሞን ሲጠይቅ አሁንማ የሶስት ቀን መንገድ የሚሆን የሰባት ቀን መንገድ የሚሆን ተጉዟል አደርስባቸውም አሉት። አይ ፈቃድ እግዚአብሔር ቢሆን ነው ብሎ ተመለሰ። ታቦተ ጽዮን ወደ ኢትዮጵያ ምድር መጣች። ምኒልክ ወደ ንግሥት ሳባ ላከ። ደስ ይበልሽ ታቦተ ጽዮን መጥታለች። ኢትዮጵያ የጽዮን ጓዳ ናት፣ የቅዱሳን መናኸሪያ የጽዮን ጓዳ ሆናለች። ስለዚህ ታቦተ ጽዮን የምታርፍበትን ቦታ አዘጋጅ
ሰላ ደስታ እናደርግ ዘንድ የኢትዮጵያን ህዝብ በሙሉ ባዋጅ ጥሪ ያላት ንግስት ሳባ ታቦተ ጽዮን የምታርፍበትን ቦታ አዘጋጀች። ኢትዮጵያ ተባረከች። እንዲህ ነበረች ኢትዮጵያ የጽዮን የምስጢር ጓዳ የእግዚአብሔር የምስጢር ጓዳ አገራችን ኢትዮጵያ የብቻ አይደለም አገራችን ኢትዮጵያ ገና በህገ ኦሪታው ሰውታን እናንሳ አገራችን ኢትዮጵያ አንድ ንጉስ አንድ መሪ አንድ ህዝብ ርስዋርሱ ምን ያህል ፍቅር እንደነበረው ምን ያህል ለወገኑ ዋጋ ይሰጥ እንደነበረ እናያለን። ንጉስ ሳውታ የኢትዮጵያ ገዥ በነበረበት ሰዓት አንድ ኢትዮጵያ የምትባል ሴት ጠፋች። ይሄ የሰላም ባቄ ባለው ይፈልጓት ዘንድ ላከ። ምንድነው ያለ? ፈልጉ ከኢትዮጵያ አንድ ሰው መጥፋት የለበትም። የእግዚአብሔርን መኖር የምናውቀው እኛ በፀሐይ አስሎ በዝናብ አንቅሎ ሲመግበን ነው። እኛም የዙ መሪ መሆናችን የሚታወቀው እኛም የዙ ወዳጅ መሆናችን የሚታወቀው ለእያንዳንዱ ኢትዮጵያ የት እንዳለ በደስታው ጊዜ የደስታው ተካፋይ ሌላም ችግር በገጠመው ጊዜ የችግሩ አብሮ ተካፋይ መሆን ከቻልን ነው። ስለዚህ ፈልጓልና ላካ። እየፈለገ ሲሄድ አንዱ ወታደር እቺን ኢትዮጵያን ጫካ ውስጥ አገኛት። በዚህ ጊዜ ወልዳ ነበር ጫካ ውስጥ ብቻዋን ያገኛት ማለት ነው። እዟት እንዳይሄድ አልቻለም። እርሷ ማራስናት ህፃኑንም እርሷንም ዞ መምጣት አልቻለም። እንደገና መጥቶ ወደ ንጉሱ ተናገረ። እስካሁን ላትኖር ትችላለች ካገኛት በህይወት አንጣልኛችን ወገኔን አለ። ንጉስ ሰው ታቆሙ ምን ያህል ቦታ እንደነበራቸው በህይወት ካለ ከነ ህይወቱ አንጣልኝ ከሞተሽ ደግሞ አስከሬኗን አንጣልኝ። ያም ባይሆን ሙታ ከሆነ አውሬ በልቷትም ከሆነ ደሟ ከፈሰሰበት ቦታ ላይ አፈሯን ቆንጥር አንጣልኝ። አፈሩን እያየው አለቅስ ዘንድ የመከራዋን አይ ዘንድ ከዚያ ዘሌና አሉ። እያችሁ ኢትዮጵያ እንዲህ ነበር። መሪዎቹ እንዲህ ነበሩ። ለሚመሩት ቦታ የነበራቸው ፍቅር የነበራቸው ኢትዮጵያ በዓለም የታወቀች በረራያቸው በደግነታቸው ነሆሜር እኮ ብለዋል ኢትዮጵያውያን ደጎች መንገድ ዳለ ድግስ የሚደግሱ የወጣ የወረደ ሁሉ ስለ ስንቅ የሚያስብ እጅግ ጀግኖች አረቆ አሳቢዎች ረሃያቸው እንደዚያብየር የሆኑ። ዛሬ ኢትዮጵያውያን ረሃያችን እንዲህ ነው እንዴ? ረሃያቸው እንደዚያብየር የሆኑ እንደዚያብየር አንሳስሎ ገልጿል። ዛሬ ደግሞ ጭካኛቸው እንዴት እንባር ይሆን እንደ ሰይጣን እየተባለኮ ነው። አሁን ለወገን የማያስብ ከንስሳ አሳንሶ የሚያይ የወንድሙ በወንድሙ ደም የሚደሰት ወንድሙን በመግደሉ የሚደሰት አራዊት አያችሁ እራያቸው እንደ እግዚአብሔር ተውሎ የተጻፈልን የተገለጸልን ዓለም ያወቀን ደግነታችን ማለት ነው። እንዲያሉ መሪዎች የነበሩባት እንዲያሉ ደጋጎች ህዝቦች የነበሩባት ያቺ ሀገር እኮ ናት ሀገራችን። ክርስቲያኖች ዛሬ ምን ይሆነልን? ዛሬ ህዝቦቿ ምን ነካቸው? ዛሬ መሪዎቹ ምን ነካቸው? ምንድነው ለሚመሩት ህዝብ ፍቅር ያጡ? ምንድነው ርስ በርሳችን ፍቅር ያጣን? ምንድነው አንድነትን ያጣን? የተደ አንድነታችን የተደ ጀግንነታችን የተደ ወኔያችን የተደ ርህራያችን የተደ ርስ በርሳችን መነፋፈቃችን ወንድሜ መባባላችን እህቴ መባባላችን የተደ ምን መጣብን? ያ ዓለም የመሰከረልን ያ ዓለም የተደነቀብን ጀግንነታችን ያ አዛኝነታችን የፈረ ያ ጀግንነታችን ያ አደራያችን ያ ፍቅራችን የተደ ዓለምን ያስደነቅነ ዓለም ሁሉ እነባቢሎን እነፋርስ እናሶርን ቀይ በሚገዛበት ሰዓት ወደ ኢትዮጵያ ሰላይ የላካ ደ ስጦታ የሚሰጥ መስሎ ነበር። እንቁና ሽቶ አስዞ ላከ። እንቁና ሽቶ እዞ የመጡት ምን አሉ? ንጉስ ካምቢስ ሁለተኛ የባቢሎን ንጉስ ያንተን ወዳጅነት ይፈልጋል። ኢትዮጵያ ካለም አያል አገር ናት። ስልጣኗም ካለም ይበልጣል። ከማን ይበልጣል? ካለም አያልነቷም በዓለም ተወዳዳሪነት የላትም። ወታደርክም የምታሰለጥንበትም ልዩ ጥበብ አለ። እያቸው ዓለም ስለ ወታደርነታችን ስለ ጀግንነታችን ይመሰክር ነበር ማለት ነው። ስለዚህ ያንን ወታደርክን የምታሰለጥንበትን ጥበብ እኔም አውቅ ዘንድ የሚያሰለጥን ሰው ትልክልኝ ዘንድ እማጸናሃለሁ አሉና ስጦታ ይዘው ቀረቡ። ምን አለ ንጉሱ በዘመኑ የነበረው ንጉስ? ይሄ ያመጣችሁ ትንቁ ይሄ ያመጣችሁ ሽቶ ከኛ ሀገር ነው ያለ የኛ ሀገር ነጋዴዎች ለእናንተ አምጥተው ነው የሰጡላችሁ የሸጡላችሁ አሉ።
እግርማችሁ የንቁ አገር ቆናት አገራችን የሽቱ አገር ቆናት አገራችን መስክሯል ብዙዎች ባህለን የለሉ እንደዞጵ የሚባሉት የተለያዩ የሽቱ አይነቶች የጣን አይነቶች ፕርቱካን ማንጎ ከኢትዮጵያዎች የለም እንደዘሆን ይያሉ ጽፏል ምን አይነት አገር ነበረች ይሄ ወንቁ ይሄ ወርቅ የሽቱ በእኔ አገር ተራ ነገር ነው ሽቶ እስረኞቹ ሳይቀር እጃቸውን የሚታጠቡበት ነው ምናለው አንዱ የጦር አዛዥ እስቲ ወደ እስር ቤት ወሰዳቸው አሉት ወደ እስር ቤት ወሰዳቸው በዚያን ጊዜ ኢትዮጵያ ወርቅ የእስረኞች ለምልክት ሰንሰለት ነበር ማለት ነው ከእጃቸው ከእግራቸው የሚታሰርበት ዛሬ ወርቅ እንዲህ ነው እንዴ አሁን እኮ አንድ ወንድ ሚስት ለማግባት ከበር ነው አይደለም አይደለም እንኳን የጆሮ አይቀርና አይደለም ያንገት የሚባለው አይቀርና የጣቱን ከበሩ ነው 40 30 ሺህ ይጠይቃል አይደል በዚያን ጊዜ ግን ኢትዮጵያ የእስረኞች የታራሚዎች ከጃቸው ላይ ለምልክት የሚደረግ ነበር እንድናሳየው አስጎብኘው በወርቅ ላይ ምን ያህል እንደምንጫወትበት በእንቁ ላይ ምን ያህል እንደምንጫወትበት እስረኞች ሳይቀር በሽቶ እጃቸው እንደሚታጠቡበት አለ የሚገርመው ብቻ አይደለም በሀገራችን እስረኞች በነጻነት ነው የሚኖሩ ከፈለጉ ወደ ቤታቸው ሄደው አንድ ወር ቆይተው የሚያርሱትን የሚያደርጉትን ስራ ሁሉ ንግድ ሊሆን ይችላል አከናውነው መንጣት ይችላሉ ሚስቶቻቸው ልጆቻቸው አመተው በእስር ቤት መዝናናት ይችላሉ በነጻነት ነው ሀውሉንም የሚያደርጉት ለምልክት ያለ እንጂ እኛ ለማሳቀያ አይደለም የምናደርገው ዛሬ እስረኞቻችን በምን መልኩ ነው ያለ ዛሬ ወንጀለኛ የሚባሉት ወንጀል ሳይኖርባቸው ቤት ነው ያሉ ያ የመሪነት ራሄ የተደበነ ለሰው ነበር ማለት ነው የወርቅ ሀብል ከጃቸው የሚደረግ ከፈለጉ ወደ ቤተ ሰውየው እንደፈለጋቸው ሰንበተ መምጣት ይችሉ ነበር የሚያርስ ሲያርስ ቆይቶ የሚዘራ ሲዘራ ቆይቶ የሚነግር ሲነግር ቆይቶ በነጻነት ቤተ ሰውን ከፈለገ እንደፈለገ ይወጣ ይጀምር ነበር እንዲነን እኛ ኢትዮጵያውያን ድንጎይ ስለሆነ እንጂ ርህራሄዎች ርህራሄያችን የበዛ ስለሆነ እንጂ እንዳንተ ሐሳብ መጥተን አንተን መውረር እንችል ነበር ነገር ግን እኛ ከሀገራችን ውጭ የእናንተን ሀገር መውረር የማንፈልግ ስለሆን ስለዚህ ፈጣሪያችን አመስግኑ ማለትና አላካቸው እንዲያውም ስጦታ የሰጣቸዋል ቀስ የሚታጠፍ የሚዘረጋ ይሄንን ወሰድለት ዘረጋና ሳይው አጠፈና ሳይው እናንታችሁ ይሄንን ማጣፍ መዘርጋት ከቻላችሁ በኋላ ከዚህ በኋላ ነው ከኛ ጋር ውድድር የሚኖራችሁ አለ ያቺ ኢትዮጵያ እንዲህ ነበረች ዛሬ የተደያ የተደያ ለዚህ እኮ ነው ዛሬ አረሙ ሁሉ ምን እንደያላት ያውቃል ለመቀራመት ከመስራቅ ከምራቅ ከሰሜን ከደቡብ አጠቃላይ ምራባውያን አይናቸው ወደ ኢትዮጵያ ያነሱት ሌቦች ምክንያቱም ከዚህች ሀገር ከዚህች ቤተክርስቲያን ብዙ ሀብት እንዳለ ያውቁታል ኃይሏ ከዚህች ቤተክርስቲያን እንደሆነ ያውቁታል ጥበቧ የዚህች ሀገር የዚህች ቤተክርስቲያን ጥበብ የማሸነፍ ጥበቧ ምን እንደሆነ ያውቁታል እርግጥ ጥበቧን ሀገሪቱን ነስተዋታል ታስታውሱ ቀድሞ በመጀመሪያው የጣሊያን ጦርነት አገራችን ኢትዮጵያ ያንን በተለያየ ዘመናዊ መሳሪያ ታጅቦ የመጣውን ኃይል ማሸነፍ የቻለች በመሳሪያ ብዛት ነው እንዴ አይደለም በእግዚአብሔር ኃይል ነበር ታቦተ ቅዱስ ጊዮርጊስን ይዛ ታቦተ ማርያምን ይዛ ምክንያቱም ኃይሏ እግዚአብሔር እንደሆነ ታውቃለች ኃይሏ ቤተክርስቲያን እንደሆነች ታውቃለች አዲያ ያንን ኃይሏን ለመንጠቅ መንግስትና ሃይማኖት የተለያየ ነው አሩና ለዩአት እኛም የተለያየ ነው ዋልና አብረን የሰጡንን መቀበል አይደል አንመር ለምን አንልም ለምን ሲለዩን እቺን ቤተክርስቲያንና እቺ ሀገር የአንድ ሳንቲም ሁለት ገጽታዎች ነበሩ ነገር ግን ለያዩአቸው አቀለጡና ለያዩአቸው ይሄንን ሰጡን ኃይሏ ከዚህ እንደሆነ ያውቃሉ ኃይሏ ኦርቶዶክስ እንደሆነ የኢትዮጵያ ኃይሏ ያውቃሉ እንዲህ ይቀጥላል የኢትዮጵያ ታሪክ ሲንኮናት ኢትዮጵያ በእውነት ወደ መጀመሪያ ወደ ክርስቶስ ልደትም ስናነሳ ኢትዮጵያ እኮ የሰላሰገል እኮ መምር ናት የሰላሰገል መምር ኢትዮጵያ እንዴት ወደ ንግስት ሳባ እኮ እንቁ እጣን ወርቅ እዛ ነበር የሄደች ይሄ ከርቤውን እጣኑን ወርቁን እዛ የሄደች ሰላሰገል ከኢትዮጵያ ተምረው ነው ከዚያ ውስጥ ደግሞ አንዱ ንጉስ ባዚ ኢትዮጵያዊ ነው ስለዚህ የዓለም መምር ናት እኮ ኢትዮጵያ በእውነት የሰላሰገል መምህር ወርቅ እጣን ከርቤ እዛው መሄድ እንዳለባቸው ያስተማረች ሀገር ኢትዮጵያ በቤተልሔም የተገኘች ሀገር ከመላእክት ጋር አብራ የዘመረች ሀገር ዛሬ ከመላእክት ጋር የዘመርነው የት ነው ዛሬ ምንድነው ዝማሪያችን ምንድነው እየሰራን ያለን ዓለምን እየሰራን ያለን
ዛሬ ወጣ ስንል ዓለም የት ነው ያለው? የኦርቶዶክሳውያን ራሱ ምን እያደረገ ነው? የቅዱስ ያሬድ ዜማን ያውቃል ወይስ ምንድነው የሚያውቀው ዛሬ? ስለ ኢትዮጵያ ታሪክ በሚገባ እናውቃለን ወይስ ምንድነው ምናውቅ? የተጻፈውን የሚሰጡንን አጀንዳ መርምረን ነው ምንውጣው ወይስ ዝም ብለን ነው? እኛ ኢትዮጵያውያን እኮ ገንፎ ራሱ ዝም ብለን አንወጣም። አባቶቻችን ስለነገሩን ጠርጥር ከገንፎ መካከል ይኖራል ስንጥር ገንፎ ነው ተብሎ አይዋጥም። እናቶቻችን ታውቀው ይሄን እንዴ? ዝም ብላችሁ እኮ ጤፉን ገዝታችሁ አታስፈጩትም፣ ታበጥሩታላችሁ፣ ታንጓልሉታላችሁ፣ ካስፈጫችሁ በኋላም ትነፉታላችሁ። ከዚህ ወዲያ ነው ወደ እንጀራነት በሂደት የምታደርጉ፣ ዝም ብላችሁ አታስፈጩትም። እኛ ኢትዮጵያውያን ኢትዮጵያ ማን ነበረች? ዛሬ ማን ናት? ህዝቦቿ ምን አይነት ነበሩ? ዛሬስ ማንን? የአባቶቻችን አሰር እየተከተልን ነው ወይስ አይደለም? ካልሆነ ምንድነው እንዳንከተል ያደረገ? ለምንድነው ማንከተል? ብንከተል ወደዚያ ማማ መሄድ እንችል ነበር። ባለመከተላችን ምን አገኘን ብለን መመርመር መቻል አለብን። ወደ አዲስ ኪዳን መሰረት መጀመሪያ ላይ ስንደርስ ንጉስ ባዜ በቤተልሔም ገብቶ በአማልክት ጋር አመሰገነ። ይሄ ብቻ አይደለም፣ ገና በመጀመሪያው ዓለም ክርስቶስን ሳይውቅ ታስታውሳላችሁ፣ የሐዋርያት ሥራ ምዕራፍ 2 ላይ የምናገኙ በዕለተ ጰራቅሊጦስ ዓለም ወደ ኢየሩሳሌም ባለ ለማክበር በደበት ሰዓት ኢትዮጵያውያን ነበሩ። መንፈስ ቅዱስ ለሐዋርያት በወረደ ጊዜ 72 ቋንቋ ለሐዋርያት ሲገለጽ አንዱ ለሐዋርያት የተገለጸላቸው አንድ ቋንቋ ግዕዝ ነበር። ኢትዮጵያውያን በገዛ ቋንቋቸው ስለ ክርስቶስ አምላክነት ሰምተው መጡ። ከዚህ ሰዓት ጀምሮ ስለ ክርስቶስ አምላክነት ማስተማር ጀመሩ። በዚህ አላበቃም። ገና በ34ኛው ዓመተ ምህረት ማለት ነው፣ ገና ሐዋርያት ወደ ዓለም ተከፋፍለው ሳይሄዱ ማለት ነው፣ ሐዋርያት ወደ ዓለም ለማስተማር ይሄዱ በኢየሱስ ከተሰቀለ በኋላ ከተነሳ በኋላ ካረገ በኋላ አመት በኢየሩሳሌም ከቆዩ በኋላ ነው ወደ ዓለም የተከፋፈሉ። ኢትዮጵያ ግን ገና ከዚያ በፊት ነው ያመነች። ይሄ በመጀመሪያው በሴቶች በንግስት ሳባ ብሉይ ኪዳንን ተቀበለች ኢትዮጵያ ሀገራችን። በአዲስ ኪዳንም በንግስት እንደቂ አዲስ ኪዳንን ተቀበለች። ዛሬ አይታችኋል፣ ስለ ሴቶች መብት ስለ ህፃናት መብት እናስተምራችሁ ይሉናል። ሀኛ እኮ ነው መማር የነበራቸው። ኢትዮጵያ ብዙ ጠቅላይ ሚኒስቴሮችን አሰልፋለች። አሜሪካ ግን እስካሁን ዋሳት አንድም የሴት ሚኒስቴር የላትም። ትናት ንግስት ቅንደቄንም ስናነሳ ነበር 27 አገሮችን ያንበረከከውን እስክንድርን ወደ አገሯ እንዳይገባ ያደረገችው ጠንካራ ሴት መሪ ዛሬ እህቶቻችን እናቶቻችን ለሀገራችን ታስፈልጓታላችሁ፣ ለቤተ ክርስቲያናችን ታስፈልጓታላችሁ። የንግስት ሳባን መንገድ እንድትከተሉ፣ የንግስት ህንደኬን መንገድ እንድትከተሉ ሀገራችን ኢትዮጵያ ትፈልጋችኋለች። ቤተ ክርስቲያን ትፈልጋችኋለች። ወገናችሁ ይፈልጋችኋል። ያንን መሪነት ያንን ጥበብ ይዛችሁ ብቅ እንድትሉ ወደዚህ ሀገር ከገባችሁበት ጉድጓድ ለማውጣት ከገባችሁበት ችግር ለማውጣት ለማዳን ይችን ሀገር ይችን ቤተ ክርስቲያን ለማዳን የህዝቡ ሰቆቃ ያበቃ ዘንድ የህዝቡ መከራ ያበቃ ዘንድ የክርስቲያኖች መከራ ያበቃ ዘንድ በንግስት ክንደኬ ጊዜ ታስታውሱ አቤላ ወይም ባኮስ ምንለው ባለማክበር ወደ ኢየሩሳሌም ሄደ። ወደ ኢየሩሳሌም ባላክበር ሲመለከታል ትንቢተ ኢሳይያስ 53 ያለው ያንብ ነበረ። መጽሐ ከመበግ ይጠባ እንደ በግ ሊታረድ መጣ ያለ ሲያነብ ሐዋርያው መንፈስ ቅዱስ ሁር ትለዋ ለዝንቱ ሰረገላ ሂድ የነን ሰረገላ ተከተለዋል ወሰደው መንፈስ ለፊልጶስ መንፈስ ቅዱስን ፊልጶስን ወሰደው ይላል። ከዚህ ከኢትዮጵያዊው ባኮስ ወይም አቤላክስ ቁጭ አለ። ሲያነብ ይሰሙ ነበር። የምታነበውን ታውቀዋለህ አለው። ይሄ ባለፈትን ነው እያነበበ ነበር። እኛ ዛሬ እናነባለን ወይስ አናነብም? የምናነበውስ የህይወት መጽሐፍ ነው ወይስ የሞት መጽሐፍ? አይታችሁታል ዓለሙ ዛሬ እውቀት ሁለት አይነት እውቀት አለ። የህይወት እውቀት አለ፣ የሞት እውቀት አለ። የህይወት መምህራን አሉ፣ የሞት መምህራን አሉ። ዛሬ እየተማርነው ያለው እውቀት የህይወት እውቀት ነው ወይስ የሞት እውቀት ነው? እኛን የሚያሻግር ነው ወይስ እኛን እዚሁ ላይ አቆሞ የሚያስቀር ነው? ዛሬ የሚያስተምሩን የህይወት መምህራን ናቸው ወይስ የሞት መምህራን ናቸው? ምታንበውን ታውቀዋለህ አለው። ያስተማረኝ ሳይኖር እንዴት አውቀዋለሁ አለ። ያያችሁትና እያነበበ እያለ ደግሞ ያስተማረኝ ሳይኖር ዛሬ እኮ እኔ አውቃለሁ የሚል እንጂ ልረዳ የሚል የለም። ከላይ እስከ ታች ማለት ነው። በመንፈሳውም በስጋው እናውቃለን እናውቃለን በማለት የነበረንን ታሪክ አጣን። ወርደን ወደ ማያልቀው
መከራ ገባ ወደ ማልቆው መከራ ራክህ ንገረኝ ስለማን ይሄንን የተናገረው ነብዩ አለ ስለ ክርስቶስ ነው የተናገረው ክርስቶስ መጣ ከድንግል ማርያም ባጭር ቁመት በጠባብ ደረት ተወሰነ ተወለደ 33 አመት ከሶስት ወር በዚህ ዓለም ተመላልሶ ይሄንን ዓለም ቀድሶ ከዚያም በኋላ ምቀኞች አይሁድ ይዘው ሰቀሉት ከዚያም በኋላ ሞተ ተቀበረ ተነሳ አረገ እንዳረገ ዳግም ይሄንን ዓለም ለማሳለፍ ይመጣል መልካም የሰሩትን ወደ ገነት ወደ መንግስተ ሰማያት ክፉ የሰሩትን ደግሞ ወደ ገሃነም ለፍርድ ይመጣል ብሎ አስተማሩ አዲያ እነዚያ ምቀኞች እንዲያደርጉት አልካቸው አልከኝ እንዲያለውንማ ሊያምኑት ይገባል እንጂ እንዴት እንዲያደርጉበት ይችላል አዲያው ይሄንን ክርስቶስን ይሄንን አምላክ ለማመን ምንድነው የሚያስፈልጋለው ማመን አለው አመኛለሁ አዲያ ምንድነው አሁን የሚያስፈልገኛል መጠመቅ አለው ኖአማይ መኑ ይከላን ይፈጠንቆ ውሃ ይኸው ማነው እንዳልጠመቅ የሚከለከለኝ ናጥምቀኛለሁ ወደ ወንዙ ታይዘው ወረዱ በወልድ በመንፈስ ቅዱስ ስም አጠመቀው ካጠመቀው በኋላ ሐዋርያው ቅዱስ ጳውሎስ ፊልጶስ መንፈስ ቅዱስ ሰወረው ምክንያቱም አንተ አሁን የተጠመቀው ሰማያዊ ነው አንተንም ሰማያዊ ያደርጋል ምድራዊ እንዳይመስልህ ሰማያዊ የሚያደርግ ነው ለሰማያዊ ስራ ለሰማያዊ መንግስተ ሰማያት የሚያዘጋጅ ነው ነገሩ ሰማያዊ ነው ረቂቅ ነው ለማለት ተራ ነገር እንዳያደርገው ያስረዳው ዘንድ እንዲህ ካጠመቀው በኋላ ተሰወረ ሕዝዋራ እየተደሰተ መጣ ወደ አገሩ ለንግስት ክንደክ የነገራት ሃይማኖታችን ብሔራዊ ሃይማኖት መሆኑ ተነገረ በቤተ መንግስት አካባቢ ንጉስ አብርሃምና አጽሐ በነበሩበት ሰዓት ሁለቱ ወንድማማቾች በአንድ ላይ ነክሰው በነበሩበት ሰዓት ዛሬ ሁለቱ ወንድማማች በአንድ ላይ ድረክስ ይቻላል አይቻልም እንኳን ንግስና ይቀርና አንድ ቤት እኮ አብሮ መኖር አልቻለም አያችሁ የኢትዮጵያ ዙፋኗ ቅዱስ ነበር ፍቅር ነበር ወንድማማቾች በአንድነት የሚኖሩበት እንደውም ለአገልግሎት ይመቸን ዘንድ አንተ በዚህ በሰሜኑ ሁን እኔ ወደ ደቡብ ልሂድ በዚያን ጊዜ ተሰራ ቤተ መቅደስ ታስታውሱ ከሆነ አክሱም ጽዮን በዮዲት ጉዲት ጠፍቶብናል እንዲያ ላይ ይቀጥላል ናጼ ካሌብ ምናኙ ማለት ነው ኢትዮጵያን አንድ አድርገው ሲገዙ የነበሩት ሀገራቸው አልፈው ለዓለም የተረፉ ማለት ነው ታስታውሳላችሁ የየመን ክርስቲያኖች መከራ በደረሰባቸው ሰዓት እንደ ሰባዊነት ብቻ ሳይሆን እንደ ክርስትና ሰው ምን ይሻላል ክርስቲያኖች በመከራ ናቸው የግብጽ ጳጳስ መልእክት ላከ ክርስቲያኖች በመከራ ያሉ እንዴት ዝም ትላለህ እድና ነጻውጣቸው ብለው ላኩበት ወደ አጼ ካሌ የእግዚአብሔር ፈቃድ ከሆነ ማለትና ሱባ ያዘና ሄደ ሲሄድ የሚገርመው ነገር እስራኤል ባህር ኤርትራን ሲሻገሩ ወንዝ ተከፍሎላቸው ነበር አጼ ካሌ ደግሞ ወደ የመን ሲሄድ ምድር ለምድር ቀጥታ እግዚአብሔር እየመረው በውስጥ እየተደነቀ ሄደ ካለም ሳልለይ እግዚአብሔር እንዲህ ካደረገልኝ ካለም ብለይማ ምን ያደርግልኝ ይሆን እያለ አያችሁ ዙፋኑ ቅዱስ ነበር መናንያን ነበሩ ሄደና ድል አድርጎ ሲመለስ እግዚአብሔር በዚህ ዙፋን ላይ ተቀምጨ እንዲህ ካደረገልኝ በመናንያ ብሰወር ምን ያደርግልኝ ይሆን አለና ወደ በዘመኑ ወደ ነበሩት ወደ አባ ጰንጠሌዎን ገዳም ሄደና ያመንኩሶኛል አገሪቱስ ህዝቡስ እንዴት ይሁን አይ የፈለጋችሁትን ምረጡና ሹሙ አላቸው በዚህ ጊዜ የፈለጉ ወታደሮች ሄዱ የሚገርመው 5553 ወታደሮች ናቸው ፈለገ ሄዱ ሲሄዱ እሱ ለመመንኮስ እንደወሰነ ነገራቸው አንተ የተውከው ዓለም ለእኛ ምን ያደርግልን ይሆን ምን ያደርግልና ናሉ ከዚህም በኋላ ጰንጠሌዎን ልጁ ገብረ መስቀልን አንግሶ እነሱን አመነኮሳቸው አይገርማችሁም ወታደሮቹ ሳይቀር መናንያን ነበሩ ዛሬ ለእናንተ ልተው ዛሬ ምን አድራጊ እንደሆነ ዛሬች እንዴት ክርስቲያን ምን እያደረጋት እንደሆነ ምን ያህል በርግጫ እየረገጣት እንደሆነ ዛሬ ምን እየተደረገ እንደሆነ በእያንዳንዳችን የምናውቀው ነው አይገርምም እንዲህ ያለ ቀጠለ ንጉስ ገብረ መስቀል በነበረው ሰማያዊውን ዜማ በቅዱስ ያሬድ አማካይነት ተቀበለች ምን ያህል ቃል የኢትዮጵያ ታሪክ በእውነት ይቀጥላል ይህ የናጼ ላሊበላ የናጼ ናኩቶላ የነ ሰይፈ አርዕድ የነ አጼ አንደ ጽዮን የትምህርት ጥራት የነበረበት ዘመን ታስታውሳላችሁ ሀልየተውን ውሃ ሀማሩ ውሃ አድርጎ የጻፈ ብዙሃኑን ውሃ ሀልየተው አድርጎ የጻፈ ዛሬ የትምህርት ጥራት ይባላል አይደለም መንግስት ብሎ ለመጻፍ እኮ በቁጡ መጻፍ ሳንችል ማለት ነው መስራየት ብሎ ለመጻፍ እኮ የትኛው ስም መጻፍ እንደሚጻፍ መቻል ሳንችል እኔ አሁን መንግስት ነው ስለሆነ
የትኛው ሰነ ሚጻፍ? የትኛው ሰነ ሚጻፍ? እሳቱ ሰነ ሚጻፍ አይደለም? ያቆሎ ሲሜድ ደዳብየን ጽፈው ለምሳሌ ያልቀበላችሁ ንጉሱ ሰነ ሚጻፍ እንጂ እሳቱ ሳይደለም የሚጻፍ። አንድ ጊዜ ይሄ ታሪክ በጎጃም ተፈጸመዋል። አባ ሰረቀ የሚባል አንድ ባለ ስልጣን ነበርና ደብዳቤ ይላክለታል። ባስቸኳይ ወደ አዲስ አበባ እንድትመጣ ተወራ ማለት ነው። ደብዳቤው የተላከ የተጻፈው በእሳቱ ሰ ነበር። መጻፍ ያለበት ደግሞ በንጉሱ ሰ ነው። በእሳቱ ሰ ከተጻፈ ሰረቀ ማለት ነው። በንጉሱ ሰ ከተጻፈ ደግሞ ሰረቀ ወጣ ወይ ተወለደ ማለት ነበር። ስለዚህ ነው ሌላ ማለት አይደለም ብሎ አለድም አለ። ሁለተኛ ተጻፈ አሁንም ያለደ በሶስተኛው እንግዲህ ወታደር ወደ ዘመኑ ሄደና አስመጡት አመጡት። ለምን እንደ ያልመጣ አይ ስሜ በትክክል ስላልተጻፈ እኔ ስሜ ወጣ ምን እንጂ ሌላ የሚል ስም የለኝም። አያችሁ እንዴ ነበሩ ኢትዮጵያውያን ዛሬ አወቅናልና ያገራችን ጣል ነው ገልባጭውን የሌላው ኮፒ ምናደርግ የራሳችንን ለራሳችን ታሪክ ቦታ ማንሰጥቆል የራሳችን ምንም የማይመስል ተሳውሴ 15 አመት ማንንም በኢትዮጵያ ምድር እኮ ፊደል የማያውቅ ማንንም እንዳይኖር ተባለ። በእናጽያም ደጽዮን ፊደል ያለሞተው የጻፈው እጅ ይቆረጣል ተብሎ እኮ አዋጅ ታውጆ ነበር። አይ ግርም ይሄ ነው የትምህርት ጥራት ወዳጅ። ይሄ ነበረች ኢትዮጵያ ለእያንዳንዱ ለፊደል ምን ያህል ቦታ ተሰጠ እንደነበር ታስታውሳላችሁ። ቅርብ ጊዜ ፊደል ይቀናስ የሚሉ መጥተው ነበር። ምን ያደርጉ ያገራቸውን ትምህርት አልተማሩ አላወቁ። አንዷ ፊደል ምን ያህል ያለወቷ ከተቀመጠች ምን ያን ዋጋ እንደምታስከፍል አልተረዱ። ወጣ ቢለው ተወለደ ቢለው ሰረቀ ብሎ የሚያስተረጉመው ነውቁ። ምን ያደርጉ ምክንያቱም እንግዲህ ትምርቱን ቤት እንደመጣ ታስተውሳላችሁ። በሚኒሊክ ጊዜ ይጀምርም በአጼ ኃይለ ሥላሴ ነው። የሁለተኛው ጦርነት እንግዲህ በኢትዮጵያ ላይ ያደረሰውን ታስተውሳላችሁ። ያሁኑ ማህት ከመጣ በኋላ እኛ ምንም ሳይኖረን ወደ 22000 ስናፒር መሳሪያ ነው አይደል ዘይ መጡ። ወደ 500 በሰማይ የሚበር የጦር ጀት ዘው መጡ። አጼ ኃይለ ሥላሴ ህዱና ዓለም ሁሉ አዩ አጓጓቸው። ዘመናዊ ትምርት ወደ ሀገራችሁ ብታስገቡ እናንተም እንኳን እንዲትሆኑ ነበር ዝምራችሁ ለተቀመጣችሁ ነው አሏት። እዛዋዳ ይሄ ጦር እግዚአብሔር ያሶግደው እንጂ ያደርጋለው አሉ። ወነታቸው ችግሩ አመጣጥ ነው እንጂ መምጣቱ አይደለም። መጀመሪያ ያሸነፍናቸው አገሮች ይሄ መልክ ሲደርሳቸው ተደሰቱ። በጦርነት ያጣናትን አገር በትምርት በስራተ ትምርት ጦርነት ልናገኛት ነው አሉ። እንደመጡ ምንድነው ያሉ ተማሪዎች ተመለመሩ ገቡ። እንቁላል ይቀርብላቸዋል ስጋ ይቀርብላቸዋል አዚያ ተደሰቱ። ለዚህ ነው እንደሚገርማችሁ ገና በሚገባ አስተማሩ ወተት ወዋንጎ ይገባላቸዋል ተባሉ። በእያንዳንዱ ቤት ወተት በምን ይገባላቸዋል ተባሉ? በዋንጓ ውሃ በየቀኑና ገኛለ እንዴ እንኳን ወተት ይቀርና። በገጠሩ ኢትዮጵያ የዋንጓ የሚባሉ ነው ወተት እንዴው 60 አመት ሆነ ነውኮ እንኳን ወተት በዋንጓና ልናገኝ ይቀርና ውሃን በተራ ወደ ገጠሪቱኛ ወደ መጣንበት ላይ ውሃና ገኝ ወንዝ ቀርተን ነው ምንጠጣ። ግን የተባል በዚህ 4-5 አመት ውስጥ ይሆናል ብቻ እናንተ የሚጠበቁባችሁ ጣጣሱ እንድታስወግዱ ንጉሱን አንቃቹ እንድትገሉ ያገር ፍቅር የሚባለው እንድታስወግዱ ይሄ የኢትዮጵያ የሚባለው ትምህርት መጥፋት አለበት። ይሄ ነው የጎተታችሁ ይሄ ነው የጎዳችሁ። በሰማይ እንዳትበሩ ያደረጋችሁ ይሄ ነው። በሰማይ የምትበሩበት እንደፈለጋችሁ የምትሆኑበትን ትምህርት እኛ ለነሰጣችሁ ተዘጋጅተን መተናል። ይሄ አዲያ ሆዳም ትውልድ ለሆዱ ጓጓና ክብሩን ጣለ ማንነቱን አጣ። ያለውን አጀንዳ ተቀበለ ገለበጠ ኮፒ ያደረገ አይምሮ ለነሱ ሸጠ። አይምሮ ተሰረቀ ልቦናው ተሰረቀ ልቦናውን አይምሮውን ለነሱ ሰጠ። ከዚያዋራ የራሱን አስጣሉና ባዶ ካደረጉ በኋላ የነሱን አጀንዳ ጫኑበት። ዘዋራ ንጉሱን አቆገደል ጣጣሱን ገደል አገሩን የሚጠራ ዘዋራ የተፈጸመውን ታውቀታላችሁ። ያ ተፈጸመ እንዲያሉ ዛሬ በቅሎ አፍርቶ አብቦ ለዛሬው መከራ በቃ። አያችሁ እንዲያለ ይቀጥላል። የኢትዮጵያ ታሪክ ምን ተነግሮ ያልቃል? በእውነቱ በእና ቴዎድሮስ ጊዜ የነበሩ በእና አርያም ሰገድ የነበሩ ካህናት ነበሩ። እና ጤና ሊበላ ጧት ደው ፍርድ ይሰጣሉ ከሳት ደግሞ ቀድሰው ያቆርባሉ ይባርካሉ። እንዲህ ነበር ሲመሩን የነበረ። ዛሬ ባይ አይምሯችን ስለሸጥ ነው ልቦናችን ስለሸጥ ነው መምራትን እንዳጥያት ቆጠርነው። መምራት ፖለቲከኛነትን እንደሌላ ነገር ቆጠርነው። ጥለነው ወጣ በሌሎች እጅ ወደቀ። ዛሬ መከረው
እንዲ ይቀጥላል ያ የተዘረው አዝመራ ዛሬ እንግዲህ ለፍሬ ደርሶ ያጨርነው እንገኛለን ያ አንድነታችን ያ ጀግንነታችን ያንን ወኒ ያንን ፍቅር ያንደና አንድነት አጠሩት ባዶ ቃደረጉ እናቶች ሞሰብ ታውቃላችሁ አይደል እንጀራ ካለለው ሞሰብ ምን ያደርጋል ባዶ አይደል ወጥ ካለለው ድስት ምን ያደርጋል ባዶ አይደል እንስራ ጠላ ካለለው ምን ያደርጋል ባዶ እንስራ አደረጉ አጥበው አጥበው ባዶ ድስት አደረጉ ባዶ ሞሰብ አደረጉ አገር በቀሉ ነው ቀጥ እንዲጣፋ አደረጉት ራሳችን ሰፍተን እንበላ ነበር በሰራ ነው በራሳችን ያንን አስጣሉ ራሳችን ልብስ ፈትለን ምንለን እንለብስ ነበር ሸማኔ ያሉና አስጣሉ ራሳችን ብራና አዘጋጅተን ጽፈን ራሳችን መጻፍና አዘጋጅ ነበር ዘመን ተሻጋሪው ታቂ ያሉና አስጣሉ ራሳችን ስነ ጽዋትና አዘጋጅ ነበር ጠንቋ ያሉና አስጣሉ እኛ ስናዘጋጀው ጠንቋ ይሉና እነሱ ሲያዘጋጁስ ደግሞ ፋርማሲ ይላሉ እኛ ስናዘጋጀው ሸማኔ ይሉና እነሱ ሲያዘጋጁ ቴክስታይል እኛ ማረሻው መስቀሉን ስናዘጋጀው ቀጥቃጭ ይሉና እነሱ ሲያዘጋጁስ ደግሞ መካኒካል ጋራጅ ስም እየሰጡ አስጣሉ ሲያትነት እኮ ሳይቀር እንዲጣፋ እናደረጉ እህቶች አንድ ጥያቄ ልጠይቃችሁ ይሄ ሞሰብ መስፋት ተቻላላችሁ አይደለም ተቻላላችሁ ቀለምሻሽ ተቻላላችሁ እናንተ ቤት በመጣ አሁን በሞሰብ ነው እንጀራ የሚቀርብልን ኪኪ ያለ የሚመጣ አለ ድርሳን በዚያ ነው የሚቀርብ ወስቲ አንጡ ትባሉ እናንተ አሁን ምታመጡ እርግጠኛ ነኝ 10 ቁጥር መስማር እኮ ነው አስጥለውናላ አስጥለውናላ ወጥንጨት አንጡ ከተባል ዱላ ነው የምናመጣው ወንዱ ማራሻ ወርፍ አጣቢበት ምን እንደሚያመጣ ነው እንጃ ገጀራ ሊያመጣ ይችላል ይሆናል እንዴ አስጣሉ ኢትዮጵያ እንደ ራሷን የቻለች ሀገር ነበረች ዛሬ ራሳችን እንዳንችል የነሱ ጥገኛ ያደረጉ ለዚህ ነው ዛሬ መከራው የበዛብን በሁሉ ነገር አደንቀቁን ራሳችን ምንም ነገር እንዳይኖርን ባዶ እንደነበር አድርገው ቀረጹ የነሱ ጥገኛ ካደረጉ በኋላ እንግዲህ የነሱ ተገዥዎችና የዚህ ሁሉ መከራ ተቋዳሾች ስለዚህ ቆም ብለን እናስብ ያስፈልጋል ኢትዮጵያ ለ5000 ዘመን እንዴት መጣች እንዴ ብዙ ሰው ከ60 አመት በፊት ህክምና የሌለው ይመስላል ስሙ ሲታመም ይሞት ይመስላል እንዴ ነበር ነው እውቀት አልነበረም ስነ ጽዋት አልነበረንም ስነ መንግስት ለዓለም አላስተማርንም ስነ ጽሁፍ ለዓለም አላስተማርንም ኪነ ጥበብን አላስተማርንም አክሱም ላሊበላ እንዴት ነው የሰራን አክሱምን እንዴት ነው የሰራን አክሱምን አይታችሁታል ሐውልቱ የቆመው ታችኩ ዋሻ ያ የተሰራበት ጥበብ የት ነበር ወጥ የሆነ ድንጋይ ነው ያ የተሰራበት ጥበብ የት ነበር እንኳን ያንን መስራት ይቅርና ዛሬ መጠገን እንኳን ይችላል ዛሬ ላሊበላ የሆነ ነገር ቢሆን እኮ መጠገን አንችል እንኳን አዲስ እንሰራ ይቅርና የተሰራውን እኮ መጠገን እንዳንችል አድርገው ነው የቀረጹ ታሪካችን ነው አውቀን ወደ ቀርሞ ልልናችን ወደ ቀርሞ ከፍታችን ተመልሰን አገራችን ኢትዮጵያም እንደ ሀገርነቷ ቤተክርስቲያኗም እንደ ቤተክርስቲያንነቷ እኛም እንደ ህዝብ እንደ መሪነት እንድንቀጥል አምላካችን በቸርነቱ ይጠብቀን በሰዓት ለእግዚአብሔር ይቆየን።